ሰላም ቤተሰቦች የዛሬው ቪዲዮአችን ከእንግሊዘኛ ውጪ ሌሎች እጅግ የበዙ ቋንቋዎችን እንደ ትምህርት የምናገኝበትን አፕሊኬሽን ነው ጠቆም ላድርጋችሁ የወደድኩት። ይህ አፕሊኬሽን ዱሊንጎ የሚሰኘው አፕሊኬሽን ነው። ፊት ለፊት ስክሪን ላይ ያለው ዱሊንጎ የሚሰኘው አፕሊኬሽን ነው። ታዲያ ይህ አፕሊኬሽንን በመክፈት ምን ትምህርቶችን እንደምታገኙበትና ቋንቋዎችን እንዴት እንደምትማሩ አሳያችኋለሁ። ስለዚህ ስንከፍተው ዱሊንጎ አሪፍ አኒሜሽን ያለው ኢንተርፌስ ከፍቶ የመጀመሪያውን እናየዋለን። ጌት ስታርትድ ብለን እንጀምራለን። ከዛም ሃይ ዜር አም ዱኦ ብላ ዱኦ የምትባለው እቺ በርድ ነገሯ ናት እንደምታስተናግደ ነገር። ስለዚህ ኮንቲኒው እንላታለን። ሌትስ ጌት ዲስ ፓርቲ ስታርትድ ብላ ኮንቲኒው ብለን እናስቀጥላታለን። ከዛ በኋላ አሁን ሴትአፕ ማድረጉን ነው የምንጀምረው። አሁን ይሄ እንደ አፕሊኬሽን የተዘጋጀው እንግሊዝኛ ቋንቋ ውጪ ያሉትን መናገር ለሚችሉ ሰዎች ማነው እንድንናገርበት ወይም ደግሞ እንድንለምድ የተዘጋጀ ነው። ቋንቋ የተሰራው በእንግሊዝኛ ነው። ስለዚህ እንግሊዝኛ ተጠቅማችሁ ስፓኒሽን፣ ፍሬንችን፣ ጀርመንን፣ ኢታሊን፣ ጃፓኒዝ፣ ቻይኒዝ፣ ራሽያን፣ ሌሎች ኮሪያን በጣም ብዙ ናቸው። እዚች ጋር ብቻ ሊስት የተደረጉት ወደ 39 ናቸው። ቆጥሬያቸው ነበረ። ይሄኛውን ካሉት ውስጥ ቋንቋ የፈለጋችሁትን ማወቅ ብትፈልጉትን ነክታችሁ መማር ትችላላችሁ። ከዚህ ውስጥ ከሌለ ራሱ ኢቭን ሞር ብላችሁ ብትነኩት ሌሎች ብዙ ላንጉጆችን ሊስት ያደርግላችኋል። ለምሳሌ ተመሳሳይ ላንጉጆች ራሱ ሆነው አንድ ሀገር ውስጥ ትንሽ የዘዬ እና ለውጥ ያላቸውን እንትኖች ራሱ ላንጉጆችንም እንድትማሩ የሚያስችል አፕሊኬሽን ነው። እጅግ የበዙ አፕሊኬሽኖች ላንጉጆች አሉ። ስለዚህ ደስ ያላችሁ መምረጥ እና መማር ትችላላችሁ። ለምሳሌ እኔ የመጀመሪያ ስፓኒሽን ለምረጥና ስፓኒሽ የምትለው ነክቼ ኮንቲኒው ላለሁ። ከዛም ሀዲድ ዩ ሂር አባውት ዱሊንጎ ይሄንን አፕሊኬሽን እንደሰማችሁ ነው። እናንተ የሰማችሁት ከቲቪ ነው ከምንድን ነው ብሎ ነው እዚህ ጋር የሚያስመረጣችሁ። አሁን ለመጀመሪያ ጊዜ ከኔ ከሰማችሁ ከዩቲዩብ ብላችሁ መምረጥ ትችላላችሁ። ከጓደኞቻችሁ ምናምን ከሰማችሁም ልክ እንደዛ ለራሳችሁ ነው። ኮንቲኒው ትሉና ትቀጥላላችሁ። እናም ሴታፕ ለማድረግ እንዲመቸው ሃሞች ስፓኒሽ ዱዩ ነው ምን ያህል ስለ ስፓኒሽ ታውቃለህ ነው የሚለኝ። ስለዚህ ትንሽዬ ከሆነ ትንሽዬ ምንም ገና አዲስ ጀማሪ ነኝ እንዲሁም አሪፍ ነኝ ምናምን እያላችሁ ያላችሁን ስኪል ትናገራላችሁ። ገና የመጀመሪያ ከሆናችሁ አምኑቱ ስፓኒሽ ብላችሁ ትነኩታላችሁ። ኮንቲኒው ትላላችሁ። ከዛ ኦኬ ዊ ዊል ስታርት ፍሬሽ ብላ ትለናለች። ኦኬ ኮንቲኒው እንላለን። ዋይ አር ዩ ለርኒንግ ስፓኒሽ? ታዲያ ስፓኒሽን ለምንድነው መማር ግን የፈለግከው ትላለች። ሰፖርት ማይ ኤዱኬሽን ለማድረግ ነው ወይስ ፕሪፔር ለትራቭል ለማድረግ እንዲመቼ ነው ወይ ከጓደኞቼ ጋር ነው ወይስ ጀስት ፎር ፈን ነው ለመዝናናት ብላችሁ ነው? ብዙ አማራጮች አሉ። እንደዛ ሁኔታ ውስጥ ካሉት ውስጥ ካለ እናንተ እሱን ትመርጣላችሁ። አለበለዚያ አዘር ብላችሁ አዘር ነክታችሁም ኮንቲኒው ማለት ትችላላችሁ። ኤኒ ሪዝን ኢዝ ኤ ጉድ ሪዝን ቱ ለርን ነው። ኮንቲኒው ብላችሁ ትቀጥላላችሁ። ሂር ኢዝ ዋት ዩ ካን አቺቭ። ስለዚህ እነዚህ ነገሮች አቺቭ ልታደርጉ የምትችሏቸው እንደሆነ ያሳያል። ኮንቲኒው ትላላችሁ። ዋትስ ዩር ዴይሊ ለርኒንግ ጎል? አሁን የምትፈልጉት ይህንን በጣም ሲሪየስ ሆናችሁ መማር ነው ወይንስ ጀስት በቃ እንደ ካጁዋል ነው፣ ሬጉላር ነው፣ ሲሪየስ ነው፣ ኢንቴንስ ነው? ስለዚህ እሱን በቀን ለ3 ደቂቃ ለ10 ደቂቃ ወይስ ለ15 ወይስ ለ30 ደቂቃ ላስተምራችሁ ይላል። አሁን እኔ ሲሪየስ ሆኜ መማር የምፈልግ ከሆነ 15 ደቂቃ አለና ኮንቲኒው ላለው ማለት ነው። አሁን ሌትስ ፋይንድ ዘ ቤስት ፕሌስ ቱ ስታርት ብላ ትለናለች። ስለዚህ ለርኒንግ ስፓኒሽ ፎር ዘ ፈርስት ታይም ብሎ ስታርት ፍሮም ስክራች የምትላለች ከላይ፣ ወይም ደግሞ ኦሪዲ ነው ሰም ስፓኒሽ ትንሽ እንኳን የምታውቁ ለምሳሌ ግሪቲንጎች አንዳንድ ሰላምታዎች ምናምን የምታውቁ ከሆነ ከእሱም መጀመር ትችላላችሁ። ወይ ደግሞ ፈርስት ታይማችሁ ከሆነ የመጀመሪያው ነክታችሁ ኮንቲኒው ማለት ትችላላችሁ። አሁን ጨርሰናል። ኦኬ ጌት ሬዲ ትለናለች። ዩኒቷን ሌሰኗን ብላ ትጀምራለች። አሁን ኮንቲኒው ስንለው ዶ ኢዝንት ዊንጊንግ ኢት ብሎ እያለ ነበር ጀምሯል። አሁን የመጀመሪያ የሰማችሁት ላንጉጅ ስፓኒሽ ወርድ እያወራችሁ ነው እና ዘማን ዘሜን ቤቢ ሰሌክት ደ ኮሬክት ኢሜጅ። አሁን ላኒኒያ የሚለው ምን ይመስላችኋል? ከፈለጋችሁ እናሰማውና ላኒኒያ ይሄ አሁን እስቲ እኔ አላውቅም መጀመሪያ ነው። ሜቢ ትልቅ ሰው ለማን ለማለት ሊሆን ይችላል። ኦኬ ኢንኮሬክት ገርል ማለት ነው። ላሙከር እንደዚህ ያላችሁ ብቻ መማር ትችላላችሁ። ይሄኛውን ስቴፕ ለማሳለፍ ያክል ጀስት ላ ኒኛ ኦኬ
ይሄንን ደግሞ እንዴት ነው የምታደርጉት? ላ ኒኛ የምትሏን አረፍተ ነገር ሰርታችሁ ቼክ ማድረግ እንደዚህ ያደረጋችሁ መስራት ነው። ስለዚህ ይሄንን እናሳልፈውና la mujer እንቀጥል። ፓራግራፍ መስራትም the word mistake help you call el niño ስለዚህ እንደውም ያው አፕሪሺየት እያደረገን ነው የሚያስተምረን። ብትሳሳቱም ችግር የለም ስህተት ያስተምራችኋል ብሎ እያለን ነው። el niño አሁን ይሄንን እናሳልፈውና una niña እንመልከት። una mujer un eres el hombre Yo soy un niño. soy El niño, la niña. niño soy yo ማቺንግም ልክ እንደዚሁ ገርል ከማጋ ነው ቅድም ከተማራችሁት አንጻር ጋር እሱን ያነጻጸራችሁ ማን ይመስላችኋል? ኒኖ ነው። እንደዚህ ያላችሁ ቼክ እያደረጋችሁ yo መስራት ነው። soy hombre niño soy በዚህ መሰረት ማለቅ። yo soy un hombre ስለዚህ ይሄኛውን ተጠቀሙበት። የምትፈልጉትን ቋንቋ ለመማር የሚያስችላችሁ ዱኦሊንጎ የተሰኘ አፕሊኬሽን ነው። በሌላ ቪዲዮ እስከምንገናኝ ቻው ሰንብቱ።